በአዲስ አበባ ከተማ የቦሌ ክፍለ ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት አዲሱን የስራ ዘመን አስመልክቶ ከተለያዩ የህብረተሰብ ክፍሎች ከተወከሉ ነዋሪዎች ጋር በበጀት ዓመቱ እቅድ ዙሪያ ተወያይቷል። ጽሕፈት ቤቱ ባለፈው ዓመት በደንብ መተላለፍና ህገ ወጥነትን በመከላከል ረገድ ከህብረተሰቡ ጋር በመሆን የተሳካ ስራ መስራቱን አስታውቋል። የውይይቱ ተሳታፊዎችም ጽሕፈት ቤቱ አሁን ላይ የተሻለ ስራ እየሰራ መሆኑን አውስተው ከጎዳና ላይ ንግድ፣ ከመሬት ወረራና መሰል ተግባራት ጋር በተያያዘ መወሰድ ስላለበት እርምጃ ሀሳብ አንስተዋል። የማይደፈሩ ነገሮቹ እንደወፍራችሁ ሰርታችኋል፣ ለዚህ ምስጋና ይገባችኋል። ነገር ግን አሁንም እነዚህ ጥቃቅን የማይመስሉን በቃ የማይታዩን ጥቃቅን ሰውን ግን በጣም እየጎዱ ያሉ ነገሮች ስላሉ ከማህበረሰብ አንጻር ማህበረሰቡ ላይ በደንብ ቢሰራ። አሁንም በዚህ በጎዳና ላይ ንግድ ያሉ ሁኔታዎች የሚታዩት በጣም ቻለንጅ ያለው ህብረተሰቡ ህገወጦችን የመደገፍ ነገር እንዳለ ነው። እዛ ጋ ምንድነው ሰርተው ቢበሉ ምን ችግር አለ የሚል እንደዚህ አይነት ነገሮች አሉና ጎጂ ስለሆኑ ማህበረሰቡ ይህን ተረድቶ ከደንብ ማስከበር ጎን ሆኖ ከመንግስት ጎን ሆኖ ወደ መስመር ገብተው ቢሰሩ ለሀገርም ለራሳቸውም ለማህበረሰቡም ጥቅም ይሰጣል የሚል እምነት ነው ያለኝ። ህብረተሰቡ ደንብ በማስከበር ሂደት እስካሁን ትልቅ ተሳትፎ በማድረጉ ለውጥ አምጥተናል ያሉት የቦሌ ክፍለ ከተማ ደንብ ማስከበር ጽህፈት ቤት ኃላፊ አቶ ብርሃኑ መንገሻ በክፍለ ከተማው በደንብ ማስከበር ጽህፈት ቤት አባላትና አመራሮች ላይ የሚታይ የስነ ምግባር ጥሰትንም ለማስቀረት የሚያስችሉ እርምጃዎች ተወስደዋል ብለዋል። ህብረተሰቡ አብዛኛው ህገ ወጥነትን በመከላከል በኩል ህግ እንዲከበርለት ይፈልጋል። ህግ ሲከበርለት የእሱም ጥቅምም ጭምር አብሮ እንደሚከበር ስለሚያስብ በዛ በኩል ለተሰጠ ምላሽ ጥሩ ነው። በእኛ በኩል ያለው ከስነ ምግባር ጋር ያለው አንጻር ስታይ ደንብ ማስከበር ከተቋቋመበት ጊዜ በተሻለ መልኩ በተለይ 2014 ላይ ራሱን በአዋጅ ካቋቋመ በኋላ በ74/2014 ባለስልጣን ጽህፈት ቤቱም የተሻለ ነገሮችን የሰራ ነገር አለ። አንደኛ ከቀላል ማስጠንቀቂያ እስከ ማባረር በህግ እስከ ማስጠየቅ ደረጃ እየደረስን ያለ ኦፊሰሮቻችን ከነዋሪው ጋር የተደረገ ውይይት ለቀጣይ ስራ የተሻለ ለመስራት ግብዓት የተገኘበት መሆኑም ተመልክቷል። ክፍተቶች ተብሎ የተነሱ ነገሮችንም በደንብ አርመን በ2015 የበለጠ አጉልተን እንዴት ይዘን መሄድ መቻል አለብን። ህገወጥ ተግባራትን የህዝቡ አጀንዳ አድርገ ነው ህዝቡ የኔ ብሎ በባለቤትነት እንዲከላከልና የህግ የማስከበሩን ሚናውን እንዲጫወት የማድረግ ስራዎችን ነው ዛሬ ውይይት ስናደርግ የነበረው። ውይይቱን በጣም የተሳካ ውይይት ነው። ጥሩ ግብዓት ያገኘንበትና ቀጣይ የበለጠ የጀመርነውን ጅምር የበለጠ አጉልተን አጠንክረንና ክፍተቶቻችንን አርመን የምንሄድበት መድረክ እንደሆነ በተሳካ ሁኔታ ግቡን የመታ መድረክ ነው ማለት ይቻላል። ህብረተሰቡ በቅንጅት ህገወጥነትን እንዲከላከልም ጥሪ አቅርበዋል። ትልቁ ነገር ህገወጥን የምንከላከለው ሁላችንም በጋራ ስንረባረብ እንላል። አንድ ሆነን ካልሄድን በተበታተነ መንገድ የምንሄድ ከሆነ የምንፈልገውን ውጤቶች አናገኝ። ለዚህ በዚህ አጋጣሚ የቦሌ ክፍለ ከተማ ነዋሪዎች ሁሉ እስካሁን ያደረጋችሁት አስተዋጽኦ እያመሰገንኩኝ በይበልጥ አሁንም የህግ የበላይነትን ለማስከበርና ህገወጥን ለመከላከል የሚናችሁን እንዲጫወቱ ጥሬን ማስተላለፍ ፈልጋለሁ። በክፍለ ከተማው ባለፈው ዓመት 51,156 ህገወጥ ተግባራት የተለዩ ሲሆን ከእነዚህም ውስጥ በ50,842ቶቹ ላይ እርምጃ እንደተወሰደባቸው ተመልክቷል።